ሰላም ውድ የኢትዮ አፕ ተመልካቾች ሁላችሁም እንደምን ቆያችሁልኝ? እኔ ናቲ ነኝ። ትላንትና አንድ ቪዲዮ ሰርቼላችሁ ነበር። ይህም ቪዲዮ የሚያወራው እንዴት ዩቲዩብ ላይ ቪዲዮዎችን እንለቃለን እና የመሳሰሉትን እዛ ውስጥ ደግሞ አንድ ሾርት ቪዲዮዎችን ልቀቁ ብዬ ነግሬያችሁ ነበር። ሾርት ቪዲዮዎችን በመትለቁበት ጊዜ ቢያንስ ምንም ሰብስክራይብ ባይኖራችሁ እንኳን በአንድ ወር ውስጥ 100 ቪው ታገኛላችሁ ብዬ ነበር። ግን እኔ ትላንትና አንድ ቪዲዮ ለቅቄ ነበረ። ሾርት ወደ 7 ሰዓት አካባቢ ሌሊት 7 ሰዓት አካባቢ ለቅቄ ነበረ። እንግዲህ ይህንን ሾርት ዩቲዩብ በአጭር ጊዜ ውስጥ አስፋፍቶልኛል። ጠዋት ስነሳ በ9 ሰዓት ውስጥ ይሄውና እዚህ ጋር 12000 ቪው የሚለው 12k ቪው አግኝቻለሁ። በ9 ሰዓት ውስጥ 12000 ቪው። እንደገና አሁን ደግሞ ይሄው ለቀቄ ይሄንን ቪዲዮ ከመቅረጼ ከአንድ ደቂቃ በፊት ለቀቄ አሁን 3 ቪው አግኝቻለሁ። ስለዚህ ዛሬም እደግማለሁ፣ ሁላችሁም ቪዲዮ ቢያንስ ዩቲዩብ ላይ 1 ወይ 2 ወይ 3 ቪዲዮዎችን በቀን ቢያንስ በቀን ሾርቶችን መልቀቅ አለባችሁ። ሾርቶቹን በምትለቁበት ጊዜ ታጎች፣ የተለያዩ ታጎችን ተጠቀሙ። ሰው የናንተን ቪዲዮ ሰርች አድርጎ ከሚያገኝ ይልቅ ሌላ ቪዲዮ ሰርች አድርጎ የናንተ ቪዲዮ እንዲገኝ ታይትላችሁን አሳምሩት። በጣም አመሰግናለሁ እና ባካችሁ ሰብስክራይብ እያደረጋችሁ እስካሁን በአንድ ሰብስክራይብ 12000 ቪው ነው ያገኘሁት። በአንድ ሰብስክራይብ የሚገርማችሁ ነገር አሁንም እያገኘሁበት ነው። 12000 ቪው የተለያዩ ቪዲዮዎችን ለቅቄ ያለው አሁንም በቅርብ ሰዓት ውስጥ እና ሁላችሁም ገብታችሁ ተመልከቱት። በጣም የሚጠቅማችሁ ቪዲዮዎች ናቸው። ሰብስክራይብ እና ላይክ እያደረጋችሁ አመሰግናለሁ።